ሰላም ሰላም እንዴት ናችሁ ዩቲዩባችን ተከታታዮች ይሄ ሀበሻ ቻሌንጅ ነው እንኳን ወደ ሀበሻ ቻሌንጅ በሰላም መጡ አሁን ይዘንላችሁ የመጣው አዲስ ቪዲዮ ለተከታታይ 4 ሳምንታት የምንለቀው የሚገርም ቪዲዮ ነው ኢትዮጵያን ፈኒስት ኪድ ሙቭመንት ይባላል ደስ የሚል የሚያስቅ ነገር ነው የሰራ ነው ጀስት ዘና ትሉበታላችሁ ብለን ተስፋ እናደርጋለን እዛ በላይ ልጆች ደግሞ የሚገርም አድርገው ነው የሰሩት ስለዚህ እነሱም ለማበረታታት ላይክ ሼር ሰብስክራይብ አድርጉልን ቀጥታ ወደ ቪዲዮው